እንግዲህ በተያዘው የጊዜ ሰሌዳ መሰረት በቀጣዩ ሰኞ ጀምሮ የመራጮች ምዝገባ ይካሄዳል። ከመራጮች ምዝገባ ጋር ተያይዞ ያስፈልጋሉ ያልናቸውን መረጃዎች አዘጋጅተናል። በቀዳሚነት በመራጮች ምዝገባ ሂደት ውስጥ ማን ነው ለመራጭነት መመዝገብ የሚለውን እንመለከታለን። በቀዳሚነት በመራጭነት መመዝገብ የሚችለው ኢትዮጵያዊ መሆን ይኖርበታል። ከዛ ባሻገር እድሜው ለመራጭነት በሚመዘገብበት ዕለት 18 ዓመትና ከዚያ በላይ ሊሆነው ይገባል። በሌላ በኩል በመራጭነት ለመመዝገብ በምርጫ ጣቢያ በተሰየመበት አካባቢ 6 ወርና ከዚያ በላይ ስለመኖሩ ማረጋገጫ ሊኖረው ይገባል ማለት ነው። እነዚህን 3ቱን ነገሮች ማሟላት የቻለ ግለሰብ በመራጭነት ይመዘገባል። ከዚህ ባሻገር መመዝገብ የማይችሉ በሚል የተለያዩ ሁለት አይነት የማህበረሰብ ክፍሎች አሉ። አንደኛው ከአምሮ ህመም ጋር ተያይዞ ከአምሮ ህመም ጋር በተያያዘ የሚነሳ ጉዳይ አለ። አንድ ሰው የመወሰን አቅም የሌለው መሆኑን ስልጣን ባለው አካል ወይንም በበቂ ማስረጃ ከተረጋገጠበት ለመራጭነት መመዝገብ አይችልም። ሁለተኛው በመራጭነት መመዝገብ የማይችለው በህግ ወይንም በፍርድ ቤት ውሳኔ የመምረጥ መብቱን የተነጠቀ ግለሰብ ለመራጭነት መመዝገብ አይችልም ማለት ነው። ከዚህ ባሻገር ኢትዮጵያዊ የሆነ ከ18 ዓመት በላይ የሆነና በሚኖርበት አካባቢ 6 ወርና ከዚያ በላይ ስለመኖሩ ማረጋገጫ ያለው ግለሰብ ለመራጭነት መመዝገብ ይችላል ማለት ነው። ሁለተኛው ሐሳብ የት ነው ለመራጭነት መመዝገብ የምንችለው የሚለው ነው። አንድ መራጭ መመዝገብ የሚችለው አንድ የምርጫ ጣቢያ ላይ ሲሆን እሱም በሚኖርበት ቀበሌ ላይ በተሰየመ የምርጫ ጣቢያ ላይ ብቻ ይሆናል ማለት ነው። ማንኛውም ሰው ለመራጭነት መመዝገብ የሚችለው በሚኖርበት ቀበሌ የምርጫ ጣቢያ ብቻ ነው። ከዛ ባሻገር አርብቶ አደር አካባቢዎች ላይ ምናልባትም በሚኖርበት ቀበሌ ላይ የምርጫ ጣቢያዎች ሊኖሩ የማይችሉባቸው ሁኔታዎች ሲኖሩ እንዳስፈላጊነቱ አዳዲስ የምርጫ ጣቢያዎች በማቋቋም የመራጮች ምዝገባ ሊከናወን እንደሚችል ምርጫ ቦርድ ይገልጻል። አርብቶ አደር አካባቢዎች አስፈላጊ ሆኖ እስከተገኘ ድረስ ከሚኖሩበት ቀበሌዎች ባሻገር ተጨማሪ የምርጫ ጣቢያዎች ይኖራሉ። ስለዚህ በእነዚህ የምርጫ ጣቢያዎች አርሶ አደር አካባቢ ምዝገባ መካሄድ ይችላል። በአንድ የምርጫ ጣቢያ አንድ ሰው መመዝገብ የሚችለው በአንድ ምርጫ ጣቢያ ነው፣ እሱም በሚኖርበት ቀበሌ አካባቢ። በመቀጠልም መመዝገብ የሚችለውም አንድ ጊዜ ብቻ ነው ማለት ነው። ሌላው ከዚህ ጋር ተያይዞ የሚነሳ ጉዳይ ምን አይነት ሰነዶችን ይዘን ነው ለምርጫ ምዝገባ የምንሄደው? አንዱና ዋነኛው ጉዳይ የቀበሌ መታወቂያ ወይንም ፓስፖርት ነው። የቀበሌ መታወቂያና ፓስፖርት በማይኖሩባቸው አጋጣሚዎች ግን የቅርብ ጊዜ ፎቶግራፍ ወይንም የቅርብ ጊዜ ማረጋገጫ የሆኑ ወረቀቶችን ሊኖሩን ይገባል። ከነዚህ መካከል የመንጃ ፈቃድ፣ የመኖሪያ ምስክር ወረቀት፣ ከውትድርና የተገለሉበት ሰነድ ወይንም የትምህርት ቤት መታወቂያዎች የቅርብ ጊዜ ፎቶግራፍ ካላቸው የቀበሌ መታወቂያ ወይንም ፓስፖርት በማይኖርበት አጋጣሚ ልንጠቀምባቸው እንችላለን ለመራጭነት ምዝገባ። ከዚህ ባሻገር እነዚህ ሰነዶች በማይኖሩበት አጋጣሚዎች ከተዘጋጁ ሁነቶች መካከል አንዱ በምስክርነት መመዝገብ ይቻላል። የመጀመሪያው አንድ መራጭ ለመመዝገብ በቀበሌ ወይንም በምርጫ ጣቢያው በሚሄድበት ጊዜ የቀበሌ መታወቂያ ወይንም ከላይ የተጠቀሱ ሰነዶች ካልተሟሉ መራጮች የመዝጋቢው አካል ይህንን ግለሰብ እዚህ አካባቢ 6 ወርና ከዛ በላይ እንደኖረ የሚያውቁ ከሆነ ሊመዘግቡት ይችላሉ። ሌላው ምስክርነት በተለይ በገጠር ቀበሌዎች አካባቢ እዛ አካባቢ ረጅም ጊዜ ኖረዋል ወይንም ነዋሪ ናቸው ተብለው የሚታሰቡ 3 ግለሰቦች የሚሰጡትን ምስክርነት መነሻ በማድረግ አንድ መራጭ በሚሰጠው ምስክርነት መነሻነት ሰነዶች በማይኖሩበት አጋጣሚ በመራጭነት መመዝገብ ይቻላል ማለት ነው። ሌላውና የመጨረሻው ጉዳይ በተለያየ ምክንያት ራሳቸውን ችለው መመዝገብ የማይችሉ ግለሰቦችን በተመለከተ ምርጫ ሁሉም ሰው መምረጥ ይኖርበታል እና ራሳቸውን ችለው በተለያየ ምክንያት መምረጥ የማይችሉ መመዝገብ የማይችሉ ሰዎች በየትኛውም መንገድ ድጋፍ ተደርጎላቸው በቦታው ቀርበው መመዝገብ ይችላሉ ይላል።